ሰላም ውድ የዩቲዩብ ተከታታዮች እንዴት ሰነበታችሁ? ዛሬ አንድ በጣም ወሳኝ የሆነ ሶፍትዌር አሳያችኋለሁ። በተለይ ሪሰርች ለምትሰሩ ማስተርስም ሆነ የመጀመሪያ ዲግሪ ተማሪዎች በጣም ጠቅማችኋል ብዬ አስባለሁ። አብራችሁን ቆዩ። አብዛኞቻችሁ ሰምታችሁት ሊሆን ይችላል። ምናልባት ኤስፔስ ይባላል። ያው ብዙ ጊዜ ለሶሻል ሳይንስ ተማሪዎች፣ ሪሰርች ለሚሰሩ ተማሪዎች በጣም ተመራጭ የሆነ ሶፍትዌር ነው። ምክንያቱም አንደኛ በጣም ብዙ አይነት ቴስቶችን በውስጡ ይይዛል፣ ሁለተኛ ደግሞ ለመልመድ ወይም ትሬን ለማድረግ ብዙም ጊዜ አይፈጅም። ዩዘር ፍሬንድሊ ነው ማለት ነው። ብዙ የሚከብድ ነገር የለውም። ሶ እኔ እዚህ ጋር ከፍቼዋለሁኝ። ኢንተርፌሱ ይህን ይመስላል። መጀመሪያ ስከፍቱት እዚህ ጋር ዳታ ቪው፣ ባይ ዲፎልት ዳታ ቪው ብሎ ነው የሚጀምረው። ከጎኑ ደግሞ እንደምትመለከቱት ቫሪያብል ቪው የሚል አለ። ሌላ ልክ እንደ ኤክሴል ሺት ነው የሚመስሉት። ሁለቱ ነው ማየታችኋቸው እንደሆነ እንደ ኤክሴል ሺት ናቸው። ያንዳንዱ ሴል አለው የሚሞላበት ማለት ነው፣ ዳታ የምናስገባበት። ስለዚህ ምንድነው እዚህ ጋር አሁን ቫሪያብል ቪው ላይ ስትገቡ ኔም አለ፣ ታይፕ፣ ዊድስ፣ ዴሲማል ምናምን እያለ የራሱ ፓራሜትሮች አሉት። ዳታ ቪው ጋር ስትመጣ ጀስት ለማየት ነው ዛሬ። ያው ኢንተርፌሱ ምን ይመስላል እንዲሁም በውስጡ ምን ምን ነገሮችን ይዟል የሚለውን ራፍሊ ለማሳየት ነው። በተከታታይ በሚኖሩ ቪዲዮዎች እያንዳንዱን በዲቴል አሳያችኋለሁ ማለት ነው። ለምሳሌ እዚህ ጋር ከላይ ቱልባሩን ስትመለከቱት፣ ለምሳሌ ብዙ ጊዜ አሁን የምንጠቀመው እዚህ አናላይዝ የሚለው ኦፕሽን ውስጥ ስንገባ ብዙ አይነት ምርጫዎች አሉ። ስፔሻሊ አሁን ቴስት ስንሰራ ለምሳሌ ዳታ ኮሌክት እናደርግና በኩዌሽነሪ ኦር በኢንተርቪው ሊሆን ይችላል፣ በተለያዩ ሚንሶች ዳታ ኮሌክት እናደርግና አናሊሲስ መስራት እንፈልግ ይሆናል እና ወይም ደግሞ ሪሰርች ላይ ቻፕተር ፎር ላይ ተቀመጠው ማለት ነው ሪዛልት የምንሰራበት ቶፒክ ማለት ነው። እና እዛ ላይ ለምሳሌ ዲስክሪፕቲቭ ስታቲስቲክ የሚላለ እዚህ ጋር ፍሪኩዌንሲ መስራት የሚያስፈልገን ጊዜ ይኖራል። አሁን እዚህ ጋር ምንም ዳታ ስላላስገባሁኝ ምንም ዲስፕላይ አያደርግም፣ ግን እዚህ ጋር እንደምታዩት በዲስክራይብ የሚደረግ ዳታ ከሆነ ላይክ ዲሞግራፊክ ዳታዎች አሉ። ለምሳሌ ኤጅ፣ ጀንደር፣ ኤዱኬሽን ባክግራውንድ፣ ማርሻል ስታተስ ምናምን እያለ ዲስክራይብ የሚደረግ ወይም ዲስክሪፕቲቭ የተባለበት አንዱ ምክንያት ምንድን ነው? የሚገለጽ ነገር በሚል ሊሆን ይችላል፣ ወይም ደግሞ በፍሪኩዌንሲ ልንገልጸው የምንችለው ነገር ማለት ነው። ስለዚህ እሱን በየትኛው ነው የምንሰራው? በዚህኛው ዲስክሪፕቲቭ ስታቲስቲክ በሚለው ነው ማለት ነው። ሌሎች ለምሳሌ ኮሮሌሽን ይባላል። ኮሮሌሽን ማለት በሁለት ቫሪያብሎች ወይም ከዛ በላይ ባሉ ቫሪያብሎች መካከል ያለውን ሪሌሽንሺፕ የምናጠናበት የቴስት አይነት ነው። ሬግሬሽን አለ እዚህ ጋር፣ ብዙ አይነት ሬግሬሽኖች አሉ። ሬግሬሽን አለ፣ ከርቭ ኤስቲሜሽን አለ፣ ኦርዲናል አለ። እነዚህ ደግሞ አንዱ ቫሪያብል ወይም ዲፔንደንት ቫሪያብል ኢንዲፔንደንት ቫሪያብል ዲፔንደንት ቫሪያብል ላይ ያለው ኢፌክት የምናጠናበት አንዱ የቴስት አይነት ነው። እነዚህ ጋር እንደምትመለከቱት እንግዲህ በጣም በርከት ያሉ የቴስት አይነቶች አሉ። እዚህ ግራፍ ጋር ስትመጡ ደግሞ የተለያየ በዲስፕሌይ ለማድረግ በተለያየ አይነት ፎርም እንትን የምትሉበት የተለያየ አማራጭ አለ። ኤኒዌይስ እንዳልኳችሁ ቅድም አብዛኛውን ጊዜያችን የምናጠፋው እዚህ አናላይዝ በሚለው ኦፕሽን ውስጥ ባሉት ቴስት አይነቶች ነው ማለት ነው። ስለዚህ እንግዲህ ለዛሬ ይህን ይመስላል። ጀስት አጠቃላይ ኖሃው እንዲኖራችሁ ነው እንትን ያልኩት። ሶፍትዌሩን የምትፈልጉ ቴሌግራም ሊንክ አስቀምጥላችኋለሁ። እዛ ላይ ኮንታክት አድርጉኝ፣ በነፃ ነው ሰጣችኋለሁኝ። ብዙ ጊዜ ስለሚያስቸግር ነው ኦሪጂናሉን እና ትክክለኛውን ስፔሴስ በቀላሉ ለማግኘት ብዙ ልጆች ይቸገራሉ። ስለዚህ ሊንክ አስቀምጥላችኋለሁ፣ በዛ ኮንታክት አድርጉኝ።
ሌላም ደግሞ ግልጽ ያልሆኑላችሁ ነገሮች ወይም እስከ ዛሬ በምታውቋቸው ነገሮች ሆኖ ግን እንዲብራራላችሁ የምትፈልጉት ነገር ካለ የእናንተ ፍላጎት ቤዝ አድርጌ ሌላም ቪዲዮ እንዳዘጋጅ ማለት ነው። እንደዚህ አይነት ሀሳቦች ካሏችሁ ሼር አድርጉኝ፣ ኮሜንት ላይ ጻፉልኝ። በተረፈ ቴሌግራም ላይ ኮንታክት አድርጉኝ። በአይኒ ሚሲያውን ለመርዳት ዝግጁ ነኝ ማለት ነው። አብራችሁ ስለነበራችሁ አመሰግናለሁ። መልካም ጊዜ።